አበባዬ ሆይ ባልንጀሮቼ ቁሙ በተራ። ውድ ተመልካቾቻችን እየተከታተላችሁት የምትገኙት የአሻም ልዩ የበዓል ፕሮግራማችን ነው። እንግዲህ በዓል ሲነሳ የበዓልም የባህልም ድምቀታችን ከሆነው አርቲስት ደመረ ለገሰ ጋር የተወሰነ ቆይታ ልናደርግላችሁ ወደናል። እንኳን ደህና መጣህ አሻም። በዓል እንዴት ነው? እንግዲህ 2015ን ልንጀምር ዛሬ አንድ ብለን ጀምረናልና ብዙ ጊዜ የበዓል ወቅቶች ላይ ያንተ ሙዚቃዎች በባህላትም ጨዋታዎች ተታወቃለህና በዓልህን እንዴት ነው ከቤተሰብ ጋር የምታሳልፈው? እስቲ ከኛ ከምናቀው ከደመረ ቤተሰብ ጋር ያለው ደመረ ምን ይመስላል የሚለውን እስቲ ነገር። እንግዲህ ከዛ በፊት ለመላው ኢትዮጵያ ሕዝብ መልካም አዲስ ዓመት እንዲሆን እመኛለሁ። እንግዲህ ደመረ በየአውደ አመቱ ላይ የተለያዩ ዜማዎችን እያዜምኩ ኖር ያለው 2014 ደግሞ ብዙ ጣውረድ በሀገራችን የነበረበት ወቅት ነበረ። የተወሰነ ሳልሰራም ቀርቻለሁ። ምክንያቱም የወገንህ አንዳንድ ሁኔታዎች ስታይ ሊያዘፍን የማይችል ነገር ይታያል። እነሱን አልፌ ደግሞ አሁን አዳዲስ ነገሮችን ምጄ ለመምጣት የሞከርኩ ነው ያለሁት። ደመረ በአመት በዓል እንግዲህ አንዳንዴ ከልጆቹ ጋር ይውላል፣ አንዳንዴ ደግሞ መድረክ ላይ የሚውሉበት አጋጣሚም አለ። እንደዛ እያልን እዚህ ደርሰናል ማለት ይቻላል። እንግዲህ ደሜ ሁሌ በዓል ሲመጣ አውደ አመታችንን አውደ አመት አስመስላችሁ የበዓል ልዩ ስጦታዎች ናችሁ ብዬ ነው የማስበው። ለኛ ና በጣም ትልቅ ባለውለታዎቻችን ናችሁ። በጣም ያንተ ሙዚቃ በተለይ አውደ አመት ሲመጣ በደንብ ነው የምናስታውሰው። ና እስቲ ፕሮግራማችንን ከመጀመራችን በፊት ወደ ጥያቄዎች ወደ ጨዋታችን ከመግባታችን በፊት አንድ ሙዚቃ እስቲ። በአውደ አመቱ አምረሽ በአውደ አመቱ በአውደ አመቱ ዛሬ በአውደ አመቱ እናትዬ አልጣሽ ከቤቱ በአውደ አመቱ ዛሬ በአውደ አመቱ በአውደ አመቱ አምረህ በአውደ አመቱ አባትዬ አልጣ ከቤቱ ይላል። ልዩ ጣዕም ነው ያላቸው ሙዚቃዎች በደንብ ማለት ትዝታዎችንም ይጭሩብናል። ና በዓል ሲታሰብ እንግዲህ እንደምንለው አንተ በደንብ ደመቅ ብለህ የምትታይበት ጊዜ ነው ብዬ አስባለሁኝ። ና እንደ 2015 ዓመተ ምህረትን እንዴት ለመቀበል ተዘጋጅታል? 2015 በጣም ሁላችንም በሰላም ና በጤና የምንኖርበት ዓመት ይመስላል። እንደ ውጣ ውረዶችን የምናልፍበት ጊዜ ይመስላል። እና ሰፊ ተስፋ ይታየኛል። እኔ አዳዲስ ነገሮችን ሰርቻለሁ። ለመስቀል አካባቢ የሚደርስ ነገር አለ። ተስፋ የሚያስጭር በደንብ ወገኖቻችን ሰላም ከሆኑ የአውደ አመት ዘፈኖችም የሰርግ ዘፈኖችም ባህላዊ ዘፈኖችንም ለመስራት ወገን ሰላም ሲሆን፣ ምክንያቱም አሳው የሚኖረው ባህሩ ሰላም ሲሆን ስለሆነ እኔም እንግዲህ እድሜ በሰጠኝ አምላክ መሰረት እድሜ ከሰጠኝ ገና ብዙ አበረክታለሁ ብዬ አስባለሁ። ተስፋ እናደርጋለን። ከዚህ በኋላ ቀሪ በጣም ብዙ ስራዎችን ካንተ እንጠብቃለን። ና እንግዲህ 2015 ዓመተ ምህረትን ከእናንተ ጥሩ ጥሩ ሙዚቃዎች ጋር በደንብ ፈታ ብለን ጥሩ ተስፋዎችን ይዘን የምናከብር ነው የሚሆነው። አዎ እንግዲህ ከዚህ ጋር በተያያዘ ብዙ ጊዜ አሁን በዓል ሲመጣ በዓልን በዓል የሚያስመስሉልን ሀሳቦች አሉ። ለምሳሌ አሁን ልጅ እያለሁኝ በብዛት በዓል እንደመጣ ተዝ የሚለኝ ና የበዓል ውሎዬን የሚያሳምርልኝ ቅርጫ ቦታ ላይ መሄድ ለምጄ ነበር። ና ቅርጫ ቦታ ሲሄድ ነው በዓል የሚመስለኝ ና ከቀረው እንትን አይለኝም። አንተ እስቲ አሁን እንደ በዓል ሲመጣ የለመድከው ወይ ለልጆች ያስለመድከው ለቤተሰብ ያስለመድከው ነገር ካለ እስቲ እሱ የምታካፍል። ብዙ ነገሮች አሉ። እንግዲህ የተወለድኩት በባሌ ክፍለ ሀገር አጋርፋ የምትባል ወረዳ ገለማይበ ነው የምትባል ቀበሌ ሰፈራ መንደር ነው። አንተ እንዳልከው የቅርጫው እንዳለ ሆኖ በግ የመግዛቱ ዶሮ የመግዛቱ እዛ ገበያ ውስጥ ገብተህ ያንን ሆካታ ማየቱ ያንን ግርግር ማየቱ በጣም አውደ ዓመት መምጣቱን የሚያሳይ ነገር ስለሆነ በማንኛችንም አእምሮ ውስጥ አለ። ስለዚህ እኔም እንደዛው አስባለሁ። ብዙ ጊዜ አውደ ዓመት ሲመጣ የኩበቱ ሽታ ይመጣባል፣ የዳቦ የጠጁ የጠላው እነዚህ ነገሮች ይመጣሉ በአእምሮ ላይ። ከቤተሰብ ጋር ያለው ትስስር እነዚህ የማይቀሩ ናቸው፣ ከህይወታችን ጋር የተሳሰሩ ናቸው ማለት እችላለሁ። እኔም እንግዲህ በእነዚህ ቅኝት ውስጥ ተቃኝቼ እዚህ ደርሼ ለሀገሬ እንደው ትንሽ ጠብታ አበረክታለሁ ብዬ ጥረት እያረኩ ያለው ሰው ነኝ ማለት ነው። እሺ፣ ከዚሁ ጋር የዣ ልጠይቅ የምፈልገው ነገር ያው የቤተሰብ ኃላፊም ነ ልጆችም አሉና
ልጆችስ ይሄንን ነገር ያገኙታሉ? አሁን አንተ ባለፍክበት መንገድ ብዙ ጊዜ አሁን አባቶቻችን ያለፉበት መንገድ እኛ ላናልፍበት እንችላለን፣ እኛ ያለፍንበት ልጆቻችን ላይ ያልፉበት ይችላሉ። ይሄንንም ጠይቀህ ለምንድነው መሰለ ብዙ ጊዜ ይሄ ከኢትዮጵያዊነት ከባህላችን ከውቀታችን ጋር የተያዘ በጣም ጥሩ ነገር እንዳለህ ይስማኛልና ከምትሰራቸው ስራዎችም አንጻር ማለት ነውና ለልጆችህ ይሄን ነገር ለማስተላለፍ አንተ ያለፍክበት ነገር ለልጆችህ ለማሳየት ሲያረከው ነገር አለ ወይ? እውነት ነው እንግዲህ በተቻለ መጠን ልጆቼ እኔ ከቤተሰቦቼ ያየሁትን ከኔ ደግሞ እንዲያዩ የምፈልገው ነገር አለ። ለምሳሌ አልፋሲጋ 9 ሰዓት ተነስተን የምንገድፍበት ሁኔታ የጾመውም ያልጾመው ልጅ ተነስቶ ይሄንን ሴሪሞኒ ይታደማል። በተቻለ መጠን እነዚህ ነገሮችን አውቀው እንዲያድጉ አስባለሁ። አንዳንድ የመድረክ ላይ በመሆንበት ሰዓት ያ ነገር ላይ ሳካ ይችላል፣ ግን ባለውበት ጊዜ ግን ተሰባስበን እንደ እናትና አባቶቼ ሲያሳዩኝ እንደነበረው አመት ባልን ሞቀደበት ቃርገን በባህል ልብስ ሆነን ምናሳልፍበት ምንጫወትበት ጊዜ አለ። ስለዚህ ለልጆችም የተወሰነ ነገር ማሳየት አለብኝ ብዬ አስባለሁ። ምክንያቱም ከልጆች ያልፌ ለወገንም ማሳየት የሚገባኝን ነገር ለማሳየት ጥረት አደርጋለሁ። ዞሮ ዞሮ ከራስ ነው የሚጀምረው እና እሞክራለሁ፣ እየሞከርኩ ነው ያለሁት። እንግዲህ በዓል ሲነሳ ሁልጊዜ ያው እናንተ አብዛኛውን ማለት ይቻላል እና ስራችሁ ከቤተሰብ ጋር እንድታሳልፉ ብዙ እድል አይሰጣችሁም እና ከስራ ጋር በተገናኘ እንደው የሆነ ያጋጠመ ነገር አለ ለበዓል? እንግዲህ ለበዓል አንዳንድ ገጠመኞች ይኖራሉ። እኔ አንድ ባህሬን የሚባል ሀገር ለፋሲካ እየተጓዝን ፕሮሞተሩ ጤና አዳምና የጉዝጓዝ ላይ የሚሆን የሚሸቱ ነገሮችን ይዘህልና ምኖ ብሎ ቋጥሮ ዳማ ከሴ ምናምን እነሱን ይዛቸው እንድትመጣ ብሎ በቦርሳ ውስጥ አድርጌ እዛ ባህሬን ኤርፖርት ውስጥ የተሰቃየሁበትን ጊዜ ያስታውሳለሁ። ምክንያቱም እነዛ አረቦቹ እንግሊዝኛ ማያውቁም አማርኛውንም ስለማያውቁ እኔ ባህል ኢትዮጵያን ሴሬሞኒ ኮፊ ሴሬሞኒ ምናምን ብዬ ለማስረዳት ሞከርኩኝ በሚችለው እንግሊዝኛ። ግን ይሄ አለ ቅጠሉ ሰፋፊ የሆነ በጣም ይሸታል እንደ ዳማ ከሴ አይነት ነገር ነው። በጣም ፈሩት። ሁለተኛ አሺሽም ነው የመሰላቸው እና እዛ ልጆቹ ሙዚቀኞቹ አልፈው ሄደው እነ መሐመድ ኑር ሁሴን እና ዲምቢ ምናምን እኔ ብቻዬን ቀርቼ ሚስጥሬንም አላወቁም። በኋላ እኔ ነገርኳቸው እና ብዙ ቆየውባቸው። ምንድነው እነዚህ ወታደሮቹ ተሰበሰቡና ያንን ፈቱ። ከፈቱ በኋላ ግን እንድበላው ነው ያዘዙኝ። በቃ ሰፋ ያለው ቅጠል ቀምሼ የኔን ሪያክሽን ነው ማየት የፈለጉት። ምንም ዳማ ከዚህ ብትበዩም ባትበዩም ችግር የለውም፣ ግን ልግባባ አልቻልኩም። እንደምንም ብዬ አንዷን ቅጠል አደረግኩኝ። አይ አኘኳት። ምንም ግራ ቀኝ እየተጠራሩ ማየት ጀመሩ። ለውጥም የለም። ከዛ በኋላ ፕሮሞተሪ እንደምንም ጠፋ ብሎ ተፈልጌ ያን ፕሮሰስ አልፌ ያለፍኩበትን ጊዜ ያስታውሳለሁ። ያው የሚገርም አጋጣሚ ነው እንግዲህ፣ ሌላም ነገር ቢሆን ያው ነው ማለት ነው። አውቀርቼ ነበር ማለት ነው። ከባድ ነው እንግዲህ ያው መግባባት። በዓል ሲሆን እንዴት ነው አንተ አሁን እንዳልኩት በስራ ላይ ስለምታሳልፍ እንደ አባወራ ወጥተህ ገበያው ላይ ጉድ ጉዴ ማለት ነገር ምን ይመስላል? እኔ በጣም ይገርምሻል፣ ስራም ቢኖረኝ ምናልባት ቀደም ብዬ ወይም ደግሞ ስራው የዕለት ሁለት ከሆነብኝ አልፌ እንደገና ሪዋይንድ አድርጌ ሴሬሞኒውን የምንውልበት ሁኔታም አለ። ስለዚህ እኔ ገበያ ካልዋልኩና ገበያ ውስጥ ሄጄ የራሴ መርጬ ምገዛውን ካልገዛው በጣም ደስ አይለኝም። እኔ አሁን ደመረ የተወሰነ ደረጃ እታወቃለሁ፣ አድናቂዎች ሊያዩሽ ይችላሉ። እኔ እንደማንም ሰው ከኢትዮጵያኖች ጋር ሆኜ ገበያ ውስጥ ገብቼ ማንኛውም ሰው ሰላም ብዬ ነው አልፈው። ዝም ብዬ ተደብቄ ታዋቂ ነኝ ምናምን ወይ ሰው ልኬ ምናምን የሚለው ነገር እኔ ጋ አይሰራም። ምክንያቱም ከወገኖቼ ጋር አብሬ ገበያ ገብቼ የምወጣበት ሁኔታ አለ ማለት ነው። ከዚቹ ጋር በተያያዘ ነገር አንድ ነገር ልጨምርና ይቅርታ አቋረጥኩሽ። ብዙ ጊዜ ታዋቂ ሰዎች ገበያ ላይ ሲሄዱ ወይ ምናምን ይሉንታ ይዛቸዋል በሚልም ዋጋ ከፍ የማድረግ ነገር ብዙ ጊዜ ይሰማለሁ እና ይሄ ነገር እንዴት ነው አንተ ነሳ ያጋጥመህ? ያጋጥማል። እንደፈለክ ልትሆን አትችልም። ለምሳሌ አንዳንድ የቤተ ክርስቲያን ሄደህ ስግደት የሆነ ሰዓት ሰው ስግደቱን ትቶ አንተ የሚያይበት ሁኔታ አለ። እነዚህ ነገሮች ሁሉ በተቻለ መጠን እንግዲህ ሰው ከፍቅርም አንጻር ከተለያየ አንጻር ነው ሊያይሽ የሚችለው። የተወሰነ የሚከብድ ነገር አለው፣ ግን እኔ ተለምጃለሁ ብዬ አስባለሁ። የትም ቦታ ታገኘኛለሽ። እንደዛ አይነት ነገር ደስ ይለኛል።
መልካም እንግዲህ ይሄንን ከጠየቅነ በእንግዲህ በአለም እንደመሆኑ ከቤተሰብ ጋር ያለንም ጊዜ እንዳንሻማ ለኢትዮጵያ ህዝብ አሁን ከነበርንበት ከጭንቅ ጊዜም እንግዲህ 2015 አዲስ ዘመን ይዘናልና የምትመኘው መልካም ምኞት የባል ምኞት ካለ እሱም ብለህን አንድ የመሰነባበቻ ደግሞ አንድ ጥሩ ሙዚቃ አስደምጠህን ብንለያይ። እንግዲህ 2015 ለመላው ኢትዮጵያ ህዝብ ሳንከፋፈል በአንድ ሆነን ሀገራችንን የምናሳድግበትና ሁላችንም እንዲ እንዳማረብን የምንኖርበት ወገኖቻችንም ከማዶም ኮዲም ያሉት የተጎዱትም ያልተጎዱትም ሰላም ሆነው ሀገራችን ሰላም ሆና በአንድነት ሆነን ሁላችንም ይሄንን አውዳመት እንድናልፍና ሀገራችንን ወደፊት ሰላም እንዲያረግልን እግዚአብሔርን በጸሎት እንጠይቃለን እና እግዚአብሔር እንግዲህ ብሎ ከዚህ ውጣ ውረድ አልፈን ሁላችንም እንደ ድሮዋ ኢትዮጵያ ምን ሆነበት ምክንያቱም ታላቅ ታናሽ ተከባብሮ የሚኖርበት ዘመን አሳልፈናል በእኛ ሰዓት እና አሁን ትንሽ ተወሰነ ነገር ይታያል እነዛ ነገሮች ደግሞ እግዚአብሔር ብሎ ታላቅ ታናሽ ተከባብሮ ትልቅ ሽማግሌዎችን የምናከብርበትና ወገኖቻችንን ዝም ብለና በየፌስቡክ ላይ ተመለከታላችሁ ሰው እንደፈለገ ይሰዳደባል መሰዳደብ በጣም ጸያፍ ነው በሀገራችን ስለዚህ እነዚህ ነገሮች ሁሉ ተነክሰው ወጥተው ኢትዮጵያዊ ሆነን ሁላችንም ወገኖቻችን እየረዳን የተጎዱትን እየረዳን መልካም አዲስ አመት እንዲሆን መልካም ምኞት እናስተላልፋለሁ ማለት ነው። ስለዚህ አንድ ጥሩ ሙዚቃ በገገሰኒ መርቲከሰኒ በገገሰኒ ሁንዲከሰኒ አያና ፎጋ በራሃራ በገገሰኒ አያና ፎጋ በራሃራ በገገሰኒ ላለ በጣም እናመሰግናለን። ውድ ተመልካቾቻችን እየተከታተላችሁ የምትገኙት የአዲስ አመት የእንቁጣጣሽ ልዩ የባል ፕሮግራማችን ነው። እንግዲህ ከተወዳጁ ድምጻዊ የባላችንን ባል ከሚያስመስልልን ከሚያደምቅልን ተወዳጁ አርቲስት ደመረ ለገሰ ጋር ነበር ይሄንን ቆይታ ያደረግነው። እንግዲህ ስለተከታተላችሁ እናመሰግናለን። ሌሎች ቀሪ ፕሮግራሞች አሉ፣ ተከታተሉ። አበባዬ ሆይ ባልንጀሮቼ ቁሙ በተራ